ሃይ እንዴት ናችሁ? በዚህኛው ቪዲዮ ደግሞ አንድ ሌላ የኢንተርቪው ኩዌስችን ነው የምናየው። ቤዚካሊ ከዚህ በፊት እንደነበሩት ኦብጀክት ኦሪየንትድ ፕሮግራሚንግ ላይ የሚነሱ ጥያቄዎች ናቸው። ዩዥዋሊ ዴይ ቱ ዴይ ዴቨሎፕመንት ላይ የምንሰራቸው ነገሮች ናቸው። ግን ኢንተርቪው ላይ ሲመጣ ብዙ ኮንሰፕቱን ከፕራክቲካል ነገሩ ጋር ማገናኘት ላይ ችግሮች አሉና እሱን ጋፕ ሙሉ ለሙሉ ባይደፍንም የሚያግዝ ነገር ነው ያሰብኩት። አሁን የምናየው ጥያቄ ፕሮግራሚንግ ላይ ሶሊድ ፕሪንሲፕልስ የሚባሉ አሉ። እነዛ ሶሊድ ፕሪንሲፕልስ ሶሊድ ማለት የአምስት ፕሪንሲፕሎች ኮምቢኔሽን ነው። ሲንግል ሪስፖንሲቢሊቲ፣ ኦፕን ክሎዝድ፣ ሊስት ኦፍ ሰብስቲቱሽን፣ ኢንተርፌስ ሴግሪጌሽን ኤንድ ዲፔንደንሲ ኢንጀክሽን ወይ ዲፔንደንሲ ኢንቨርዥን እንለዋለን። እነዚህ ምን ማለት ናቸው እና በምሳሌ ደግሞ አብረን እናያቸዋለን። ዛት እናንተ ፕራክቲካሊ ከሰራችሁት ፕሮጀክት ጋር ማች ታደርጉታላችሁ። ለኮንሰፕቱ አዲስ ከሆናችሁም አሪፍ ኢንትሮዳክሽን ይሆንላችኋል ማለት ነው። ዩዥዋሊ ኦብጀክት ኦሪየንትድ ፕሮግራሚንግ የሚሰራ ሰው እነዚህን አምስት ህጎች ማክበር አለበት። እነዚህን አምስት ህጎች ካላከበረ ኮዱ ሜንቴናቢሊቲው ኢሹ ይሆናል፣ ሪዳቢሊቲው ኢሹ ይሆናል ማለት ነው። ወደ ቶፒኩ እንግባ። ሲንግል ሪስፖንሲቢሊቲ ማለት አሁን ቲዮሬቲካል ነገሩን እናውራና ሲንግል ሪስፖንሲቢሊቲ ማለት ሪስፖንሲቢሊቲ የምንሰራው ኮድ ለምሳሌ አንድ ክላስ ክሬት ስናደርግ ያ ክላስ ለአንድ ነገር ብቻ ነው መፈጠር ያለበት። ኦኬ ለምሳሌ ካልኩሌተር ካልኩት ያንን ክላስ ካልኩሌተር አራት ኦፕሬሽኖች አሉት ለነዛ ብቻ ነው መሆን ያለበት። ወይም ሌሎች ሰፋ ያለ ነገር ካሰብንም እንደዛ። ዩዥዋሊ ግን ኮንሰንትሬትድ የሆነ ሎጂክ ነው መሆን ያለበት። ኦኬ አንድ ክላስ ክሬት ስናደርግ ወይ አንድ ፋንክሽን ስንሰራ ለሆነ ስፔሲፊክ ነገር ነው ያ ፋንክሽን መስራት ያለበት። የሆነ ለምሳሌ ፐርሰን ሴቭ ማድረግ የሚፈልግ ፐርሰን የሚባል ኤንቲቲ ካለኝ ለዛ ፐርሰን ኤንቲቲ የሚያስፈልጉኝ ፋንክሽኖች አንድ ክላስ ውስጥ ይቀመጣሉ። በጣም ካልበዛ ማለት ነው። በጣም ሲበዛ ደግሞ ሪዳቢሊቲ ኢሹ ስለሚሆን ኤክስቴንድ ማድረግ ምናምን እናስባለን። ያ ኦፕን ክሎዝድ ላይም እሱን እናያለን። ግን በተቻለ መጠን ግን አንድን ስራ የሚሰራን ክላስ አንድ ክላስ ስንፈጥር ያ ክላስ አንድ ነገር ብቻ የሚሰራ ሆኖ ታርጌትድ ሆኖ መሰራት አለበት። ብዙ ነገር ውስጥ የሚገባ ከሆነ ያ ክላስ ኤኒ ነገር ማስተካከል ስንፈልግ የሆነ ችግር ተፈጥሮ ኤረር መጥቶ ማስተካከል ስንፈልግ ያ ክላስ በተለያዩ ምክንያቶች ኤዲት ይደረጋል ማለት ነው። ያንን ክላስ ማስተካከል ያለብኝ የሆነ ሎጂክ ላይ ፌል ሲያደርግ ነው። ያ ሲንግል ሪስፖንሲቢሊቲ ከሆነ ያለው ያ ክላስ ለሲንግል ፕሮብሌም ብቻ ነው አክሰስ ማድረገው ማለት ነው። ኤኒ ታይም ሌላም ሰው የኛን ሶፍትዌር ሜንቴን የሚያደርግ ከሆነ እኛ ሰርተን አስረክበን ሄደን ሜንቴናንሱን ወይም ሰፖርቱን የሚሰራው ሌላ ሰውም ቢሆን እያንዳንዱ ነገር ይሄንን ፕሪንሲፕል ተከትሎ ከተሰራ ሲንግል ሪስፖንሲብል ከሆኑ ክላሶቹ የሆነ ችግር ሲፈጠር የት ሄዶ ኤዲት ማድረግ እንዳለበት ያውቃል ማለት ነው። የሆነች ነገር ሲያስተካክል ሌላ ነገር አያበላሽም ማለት ነው። ኦፕን ክሎዝድ ደግሞ ማለት ምንድነው? ሁል ጊዜ የምንጽፈው ኮድ ወይም ክላስ ስንፈጥር ወይም ላይብራሪ ስንፈጥር ክሎዝድ ፎር ሞዲፊኬሽን ኦፕን ፎር ኤክስቴንሽን ነው ፕሪንሲፕሉ የሚለው። ይሄ ማለት ኤኒ ታይም ያው የሶፍትዌር ባህሪ አንድ ጊዜ ይሰራል፣ በየጊዜው አዳዲስ ሪኳየርመንቶች ይመጣሉ። ስለዚህ የሰራነውን ነገር መቀየር አንችልም አይባልም፣ አንቀይርም አይባልም። ሁል ጊዜም ለውጥ ይመጣል። ለውጥን ኢንተርቴን ማድረግ መቻል አለብን። ለውጥን ግን ኢንተርቴን ስናደርግ የሰራነውን ነገር እየለወጥን አይደለም፣ ቼንጅ እያደረግን አይደለም። አንድ ክላስ ከጻፍን ያ ክላስ ለቼንጅ ክሎዝድ መሆን አለበት። አንዴ ከጻፍነው ፐብሊሽ ከተደረገ ወይ አንዴ ጽፈን ከጨረስን በኋላ ክሎዝድ መሆን አለበት ፎር ቼንጅ። ግን ደግሞ ለውጦች ስለሚመጡ ለውጦቹን እንዴት ነው የምናደርገው? በኢንሄሪታንስ ኤክስቴንድ እናደርገዋለን። ያንን ክላስ ኢንሄሪት እናደርገውና አዲስ የመጣውን ነገር እንጨምርበታለን። ኦቨርራይድ የሚደረጉ ፋንክሽኖችም ከሆኑ ኢንሄሪት አድርገ ነው ከዛ የምንፈልጋቸውን ፋንክሽኖች ብቻ ኦቨርራይድ እናደርጋለን ማለት ነው። ኦፕን ክሎዝድ ይሄ ነው። ሊስት ኦፍ ሰብስቲቱሽን ደግሞ ማለት ምንድነው? አንድ ኢንተርፌስ ይኖረኛል። ያ ኢንተርፌስ ዲፋይን የሚያደርጋቸው ፋንክሽኖች አሉ። እነዛ አብስትራክት ፋንክሽኖች
ኢንሄሪት የሚያደርጉ ክላሶች ይኖራሉ። ሶ ኢንሄሪት የሚያደርጉት ክላሶች ሁልጊዜም አንድ አይነት አንደኛው ሎጂክ ምንድነው? ለምሳሌ አንድ ክላስ አንድ ኢንተርፌስ ላይ ሶስት አብስትራክሽን አለኝ። ሶስት አብስትራክሽን ሜተዶች ካሉ ያንን አብስትራክሽን ኢንተርፌስ ኢምፕሊመንት የሚያደርጉት ሁለት ሶስት ክላሶች ኢምፕሊመንት ቢያደርጉት ሁሉም ያንን እነዛን ሶስት ሜተዶች ኢምፕሊመንት ማድረግ አለባቸው። ሁለቱን ኢምፕሊመንት አድርገው አንዱን የማይፈልጉት ከሆነ ባድ ነው ዲዛይናችን ማለት ነው፣ መስተካከል አለበት። ወይ እነዛ ያ ሁለቱን ብቻ የሚጠቀመው ሌላ ሁለቱ ብቻ ያለበት ኢንተርፌስ ተሰርቶ ነው መሰጠት ያለበት፣ ወይ ደግሞ ዲዛይናችንን ማስተካከል ነው ያለበት። ሶ ሊስት ኦፍ ሰብስቲቲዩሽን ፕሪንሲፕል የሚለው ሁልጊዜ ኢንተርፌሱ አለ ወይ ፓረንት ፋንክሽኑ አለ፣ እሱን ኢንሄሪት አድርገው ኢምፕሊመንት ያደረጉታል። ሶ ፓረንቱና ኢምፕሊሜንቴሽኑ አንድ አይነት መሆን አለበት። ኤኒ ታይም ኢምፕሊሜንቴሽኖቹን ማቀያየር መቻል አለብን፣ ለውጥ ማምጣት የለበትም። ወይም ፓረንቱን ብጠቀምም ፓረንቱን የምጠቀምበት ቦታ ላይ ቻይልዶቹን ኢንሄሪት ያደረጉትን መጠቀምን ብፈልግ ኢሹ መሆን የለበትም፣ አንድ አይነት መሆን አለበት ኢምፕሊሜንቴሽኑ ማለት ነው። በተለያየ መንገድ ኢንተርናሊ ኢምፕሊመንት ሊደረግ ይችላል። ቤዚክ ሎጂኩን ግን የሚያዛባ መሆን የለበትም። እንደዛ ከሆነ ሊስት ኦፍ ሰብስቲቲዩት የመደራረጉን ሎጂክ ፌል ያደርጋል ማለት ነው። የራሱ ፕሮብሌም አለ። ሌላኛው ኢንተርፌስ ሴግሪጌሽን ነው። ከሊስት ኦፍ ሰብስቲቲዩሽን ጋር የተወሰነ ይያያዛል። ኢንተርፌስ ሴግሪጌሽን ማለት አንድ ኢንተርፌስ እንሰራለን። ዩዥዋሊ ብዙ ፕሮግራሚንግ ታስኮች ላይ ያየሁት ስለሆነ ነው፣ እኔ የሚያጋጠመኝ እኔ የሚያደረኩት ስህተት ስለሆነ ነው። ኢንተርፌስ ሴግሪጌሽን ምንድነው የሚለው? አንድ ኢንተርፌስ ላይ ዲፋይን የምናደርጋቸው አብስትራክት ፋንክሽኖች አሉ። እሱን ኢንተርፌስ ኢምፕሊመንት የሚያደርጉ ክላሶች አሉ። ሁልጊዜም ይላል ህጉ፣ ሁልጊዜም ያንን ኢንተርፌስ ኢምፕሊመንት የሚያደርጉት ወይ ያንን ኢንተርፌስ ኢንሄሪት የሚያደርጉት ክላሶች የዛን ኢንተርፌስ ሁሉንም ሜተዶች መጠቀም መቻል አለባቸው። የማይፈልጉት ነገር ካለ ሌላ ኢንተርፌስ ነው ለነሱ መሰራት ያለበት። ኢንተርፌሶቹ ሴግሪጌትድ መሆን አለባቸው፣ መበታተን አለባቸው። ዩዥዋሊ ግን አሁን የሚደረገው ምንድነው? አንድ ክላስ 3 ፋንክሽን ይፈልጋል፣ ሌላኛው ክላስ 5 ይፈልጋል፣ አንደኛው 2 ይፈልጋል። ሶስት ክላሶች አሉ፣ 2 5 እና 3 የሚፈልጉ። ለነዚህ ለሶስቱ የተለያየ ኢንተርፌስ ከምሰራ ይባልና አንድ ኢንተርፌስ ሰርተን 10ም ፋንክሽኖች እዛ ጋር እናደርጋቸውና ከዛ ለሶስቱ ኢንሄሪት እናደርገዋለን። ሶስቱ ክላሶች የሚፈልጉትን ኢምፕሊመንት ያደርጋሉ፣ የማይፈልጉት ኖት ኢምፕሊመንትድ ሆኖ ይቀራል ማለት ነው። ይሄ ግን ባድ ዲዛይን ነው፣ እንደዚህ አታድርጉ ነው የሚለው ኢንተርፌስ ሴግሪጌሽን ህጉ። ይሄንን ለማስከበር ምንድነው ማድረግ ያለብን? ኢንተርፌሶቹን ሴግሪጌት ማድረግ፣ የማያስፈልጉትን ነገሮች ማጥፋት፣ ወይ ደግሞ ኢንሄሪታንስ ቼይኑን ማሳደግ። እንዴት የሚለውን እናያለን ፕራክቲካሊ። ዲፔንደንሲ ኢንጀክሽን ደግሞ ምንድነው? ዩዥዋሊ እኛ የምንሰራው እስካሁን ያው 3 አፕሊኬሽን ላይ ሰርታችሁ ከሆነ ወይም ኢንተርፌስ አለኝ፣ ኢንተርፌሱ ኢምፕሊመንት ይደረጋል። ከዛ ኢምፕሊመንት የተደረገውን ነው እኔ ኢንሄሪት የማደርገው። ኢምፕሊመንት የተደረገውን ነው የምጠቀመው እስካሁን። እንደሱ ሲሆን ግን ችግሩ ምንድነው? ኢምፕሊመንት የተደረገውን ክላስ ለምሳሌ ካልኩሌተር የሚባል ኢንተርፌስ አለኝ። አድ፣ ሰብትራክት፣ መልቲፕላይ እና ዲቫይድ የሚሉ ፋንክሽኖች ዲፋይን ሆነውበታል። አብስትራክት ሜተዶች ዲፋይን አድርገን እነዛን ሜተዶች ኢንሄሪት አድርጎ የሚሰራ ደግሞ ካልኩሌተር ማኔጀር ወይም ካልኩሌት ማኔጀር የሚባል ወይም ሲምፕሊ ካልኩሌተር የሚባል ደግሞ ክላስ ፈጥርና ኢንተርፌሱን ኢንሄሪት አድርጌ ኢንተርፌሱ ላይ ያሉትን 4ቱን ሜተዶች ኢምፕሊመንት አደርግበታለሁ ይሄን ክላስ። ከዛ ኮዳችን ላይ ኤኒ ታይም ካልኩሌተር ላይ ያሉትን ፋንክሽኖች መጠቀም ስንፈልግ ዩዥዋሊ የሚደረግ የነበረው ምንድነው? ኮንክሪት ኢምፕሊሜንቴሽኑን ነው ኢንሄሪት የምናደርገውና ወይም የሱን ኢንስታንስ እየፈጠርን ነው የምንጠቀመው። እንደዛ ማድረግ ግን ችግር አለው ነው የሚለው ዲፔንደንሲ ኢንጀክሽን። ችግሩ ምንድነው? ኮዳችን እዚህ ኮንክሪት ኢምፕሊሜንቴሽኑ ላይ ዲፔንድ እያደረገ ነው። አሁን የሰራነው ካልኩሌተር ፋንክሽን ከሆነ ጊዜ በኋላ ሎጂኩን መቀየር ብንፈልግና ሌላ ኢምፕሊሜንቴሽን ብንፈጥር ፕሮጀክታችንን ማስተካከል አለብኝ ማለት ነው። ምክንያቱም ኤግዛክትሊ ሪፈር እያደረገ ያለው ይሄን ክላስ ስለሆነ ይሄን ክላስ ተቀይረው እዛ ጋር ፌል የሚያደርግ ነገር አለ። ምንድነው መሆን ያለበት? ኢምፕሊሜንቴሽኑን ኮንክሪት ኢምፕሊሜንቴሽኑን ሳይሆን ሪፈር ማድረግ ያለበት ኢንተርፌሱን ነው ሪፈር ማድረግ ያለበት። ፋንክሽን ዴፊኒሽኖቹን ነው ማወቅ ያለበት። ፋንክሽን ዴፊኒሽኖቹ
በፈለገው መንገድ ኢምፕሊመንት የሚያደርጋቸው ክላስ ቢመጣ አይ ዶንት ኬር። እዛ ጋር ዲፋይን የተደረጉት ፋንክሽኖች እስካሉኝ ድረስ መስራት እችላለሁ የሚል ሎጂክ ውስጥ ነው መግባት ያለብን። ሶ ዲፔንደንሲ ኢንጀክሽን የሚባለው ፕሪንሲፕል እሱን ነው ኢንፎርስ የሚያደርግልን ማለት ነው። ኦኬ ፈጠን ፈጠን እያለን ኢምፕሊሜንቴሽኑን እናየው። ሶ ሲንግል ሪስፖንሲቢሊቲ ማለት ቪዥዋል ስቱዲዮ 2017 ነው የምጠቀመው እኔ። አንድ ፕሮጀክት ክሬት እናድርግ። ኮንሶል አፕሊኬሽን ሶሊድ ፕሪንሲፕል ቱቶሪያል ፕሪንሲፕልስ ቱቶሪያል። ኦኬ ሶ ይሄ አሁን እዚህ ጋር አንድ ክላስ ክሬት ሳደርግ ለምሳሌ ካልኩሌተር የሚባል ክላስ ክሬት ባደርግ ካልኩሌተር የሚባለው ክላስ ውስጡ ኢምፕሊመንት ሊያደርጋቸው የሚገቡት ነገሮች ካልኩሌተር ሪሌትድ የሆኑ ፋንክሽኖች ብቻ ናቸው። አድ ማድረግ፣ ሰብትራክት ማድረግ፣ ማባዛት፣ ማካፈል ምናምን ማለት ነው። እና ሌሎች የካልኩሌተር ፋንክሽናሊቲዎችንም ከሆኑ ከፈለግን እዚህ ጋር እናስገባለን። ግን ከዛ ውጪ የሆነ ግን ፋንክሽን እዚህ ጋር መጻፍ የለብንም። ለምሳሌ ደብል ካልኩሌት ኤሪያ የሰርክልን ኤሪያ ካልኩሌት የሚያደርግ 3.14 ታይምስ ሬዲየስ ታይምስ ሬዲየስ፣ ያው ሬዲየስ ስኩዌር ስለሆነ ማለት ነው። ይሄ አሁን ፋንክሽን ነው። ሶ ዩዥዋሊ ክላሱ እንደዚህ እንዳደርግ አይከለክለኝም። ካልኩሌተር ብየዋለሁ። የካልኩሌተር ፋንክሽናሊቲዎችን አራቱንም ዘረዝራለሁ። ከዛ ደግሞ ሌሎች ፋንክሽኖችን እጨምራለሁ። ግን ሲንግል ሪስፖንሲቢሊቲ ፕሪንሲፕልን የሚከተል ስራ ግን ፕሮጀክት ከሆነ የምንሰራው ይሄ ፋንክሽን እዚህ መሆን የለበትም። የራሱ ካልኩሌት ኤሪያ የሚባል ክላስ ፈጥሬ የሰርክል፣ የሬክታንግል፣ የስኩዌር ምናምን እያልኩኝ ደግሞ ነው እዛ ጋር መዘርዘር ያለብን። ይሄ ማለት አንድ ክላስ ለአንድ ፐርፐዝ ብቻ ነው የሚውለው፣ ለአንድ ፋንክሽን ማለት አይደለም። ዩዥዋሊ ለአንድ ፋንክሽን የሚል ደረጃ ድረስ ሊደርስ ይችላል። ግን አትሊስት አንድ ነገር ላይ ወይም አንድ ኮንሰፕት ላይ አግሪጌት ያደረጉ ስራዎችን ብቻ ነው መስራት ያለበት የሚለው ግን አስገዳጅ ነው። ፕሪንሲፕሉ ይሄንን ነው የሚያስገድደው። ኦኬ ሶ ሲንግል ሪስፖንሲቢሊቲ ማለት ይሄ ነው። ሌላኛው ኦፕን ክሎዝድ። ኦፕን ክሎዝድ ማለት ቴዎሬቲካል ነገሩን እንዳወራኋችሁ አንድን ነገር ከሰራ ነው በኋላ የሚጨመር ነገር ወደፊት ሲመጣ ኦልሬዲ ፕሮዳክሽን ላይ ከወጣ በኋላ ወይ ቴስት ላይ ከወጣ በኋላ እንዲጨመር የሚፈለግ ነገር ካለ ዩዥዋሊ ፕሮዳክሽን ላይ ከወጣ በኋላ የሰራነውን ነገር መቀየር የለብንም። ለምን? የሰራነውን ነገር ስንቀይር፣ ለምሳሌ አንድ ክላስ የሰራነውን ክላስ ስንቀይር ያ ክላስ ሌላ ኢሹ ይዞ ይመጣል። የቀየርነው ነገር ለምሳሌ ላሳያችሁ። እዚህ ጋር አሁን ኢንት አድ የሚባል ፋንክሽን አለኝ፣ ክላስ ሰርቻለሁ። ሶ እዚህ ፕሮግራም ላይ ኢንት ሪዛልት ካልኩሌተርን ኢንስታንስ እንፍጠር መጀመሪያ። ከዛ ካልኩሌተር ዶት public class method public method dot add 5 እዚህ ጋር
console.readline ይሄንን ራን እናርግና እንየው። አሁን ያደረኩት ነገር ካልኩሌተር ላይ አድ የምትለዋን ፋንክሽን ጠርጄ ተጠቀምኩባት። አሁን ይሄ አፕሊኬሽን ፕሮዳክሽን ላይ ወጣ። ይሄ ኮድ ሰዎች እየተጠቀሙበት ነው። የሆነ ሰዓት ላይ ሰው ይመጣና አድ የሚባለው ፋንክሽን 2 ፓራሜትር ሳይሆን 3 ፓራሜትር ነው መውሰድ ያለበት ቢለኝ ምንድነው ማድረግ ያለብኝ? ኦኬ አሁን ሌትስ ሴ ይሄ ፋንክሽን ይሄ ክላስ ሌሎች ፋንክሽኖችም አሉት። ኦኬ ሶ ይሄንን ክላስ እዚህ ላይ ስለምጠቀምበትና ሌሎች ኢምፕሊሜንቴሽኖች ስላሉት አሁን አድ የሚባለው ፋንክሽን 3 ፓራሜትር ነው መውሰድ ያለበት ሲለኝ እዚህ ጋር መጥቼ ይሄንን ኤዲት ማድረግ የለብኝም። ይሄን ኤዲት ካደረኩት እዚህ ጋር የተጠቀምኩት ነገር ይበላሻል። ሶ ይሄንን ክላስ ከነጭራሹ ይሄን ኮፒ ፔስት አድርጌ እዚህ ጋር ሜተዷን ባለ 3 ፓራሜትርን መፍጠር እችላለሁ። እንደሱም ማድረግ ግን የለብኝም። በምንም መንገድ ይሄንን ክላስ ኤዲት ማድረግ የለብኝም። ለምን ይሄንን ክላስ ኤዲት አደረኩት ማለት እዚህ ክላስ ላይ ያሉት ቴስት ዩኒት ቴስቶቻችን በሙሉ እንደገና ሪራን መደረግ አለባቸው። ይሄን ክላስ የሚጠቀሙት ነገሮች በሙሉ ሪቴስት መደረግ አለባቸው። እንደዛ አይነት ፕሮብሌም ውስጥ እንዳንገባ ምን ማድረግ እንችላለን? አንድ ሌላ ክላስ እንፈጥርና extended calculator ይሄ ክላስ የበፊቱን ካልኩሌተር ኢንሄሪት ያደርጋል። ኦኬ የበፊቱን ኢንሄሪት የሚያደርገው ለምንድን ነው? እዚህ ላይ ያሉትን ፋንክሽናሊቲዎች ማጣት ስለማልፈልግ። ከዛ እንዲቀየር የተፈለገው ይሄ ነው። ይሄንን ያው ስራ ለመቀነስ ብዬ ነው ኮፒ ያደረኩት። ባለ 3 ፋንክሽን ወስደን እንደዚህ ኤዲት እናደርገዋለን ማለት ነው። ይሄውን ካልኩሌተር ሲምፕል ፋንክሽን ስለሆነ ነው። ይሄን እዛ ጋር ኮፒ ፔስት አድርጎ ቢሰራው ምን ችግር አለው ልትሉ ትችላላችሁ። ኮምፕሌክስ የሆነ ፋንክሽን ሲሆን ግን ኮምፕሌክስ የሆነ ሎጂክ ውስጥ ሲሆን የምንሰራው ግን ኢት ማተርስ የምንሰራው ይሄንን ክላስ ዩዥዋሊ ያው እኛ ሀገር አልተለመደም እንጂ ፕሮፌሽናል ዴቨሎፕመንት ከሆነ የምንሰራው እቺን ክላስ ባይ ኤኒ ሚንስ ኤዲት ካደረኳት እቺን ክላስ እዚህ ክላስ ውስጥ ያሉት ሁሉም ፋንክሽኖች ቴስት መደረግ አለባቸው። እቺን ክላስ የሚጠቀሙ ሁሉም ቦታዎች ቴስት መደረግ አለባቸው። ያንን ሁሉ ስራ ላለመስራት ክላሱን ቼንጅ ማድረግ የለብንም። that's why open closed የሚለው closed for modification open for extension ይሄ አሁን ኤክስቴንድ አደረኩት። እዚህ ካልኩሌተር ፋንክሽን ላይ ያለውን ኢንሄሪት አደረኩኝና ኤክስቴንድ አደረኩት። አሁን ፕሮግራም ላይ መጠቀም ስፈልግ ያለውን ሳልነካ ይሄ ኤክስቴንድድ ካልኩሌተርን መጠቀም የሚፈልግ ፊቸር ሲመጣ ኤክስቴንድድ ካልኩሌተሩን እንጠቀማለሁ ማለት ነው። ሪዛልት ቫሪያብል 2x ስለተፈጠረች ነው። አሁን x ካልክ አድ የምትለዋ ፋንክሽን አሁን 2 ይኖራታል ማለት ነው። አያችሁ 2 የሚቀበለው አለ ካልኩሌተር ላይ ያለው 3 ፓራሜትር የሚቀበለው ደግሞ ኤክስቴንድድ ላይ አለ። ሶ ባለ 3ቱን የምፈልገው ቦታ ላይ ባለ 3ቱን መጠቀም እችላለሁ ማለት ነው። ሶ ይሄንን ሶስተኛ ፓራሜትር ደግሞ ሰጠዋለሁ። ራን እናድርገው አፕሊኬሽናችንን። ሶ ሁለቱም ሪዛልቶችን አገኛለሁ ማለት ነው። ስለዚህ ይሄ ማለት ምን ማለት ነው?
ክላሴ ካልኩሌተር ብዬ የፈጠርኩት ክላስ ክሎዝድ ፎር ሞዲፊኬሽን ሞዲፋይ ለማድረግ ክሎዝድ ነው። ሞዲፋይ ማድረግ የለብኝም፣ ግን ሁልጊዜም ለውጥ ስለሚመጣ ዩዘሩ ሁልጊዜም ለውጥ ስለሚጠይቅ ለውጥን መከልከል ስለማንችል ለውጦች ሲመጡ ክላሱን መቀየር የለብኝም፣ ግን ለውጦቹን ለማስተናገድ ያንን ክላስ ኤክስቴንድ አደረገውና አዳዲሶቹን ሪኳየርመንቶች ኤክስቴንድዱ ላይ ጨምራለሁ ማለት ነው። ከዛ አዲሱን ሪኳየርመንት የሚፈልገው ኤክስቴንድድ ካልኩሌተር የሚለውን ክላስ ጠርቶ ይጠቀማል ማለት ነው። ኦኬ ሊስት ኦፍ ሰብስቲቲዩሽን ደግሞ ምንድን ነው? ሊስት ኦፍ ሰብስቲቲዩሽን ደግሞ ቅድም እንዳልኳችሁ አንድን ኢንተርፌስ ወይም ፓረንት ክላስን ኢንሄሪት ያደረገ ኦብጀክት ካለ ያደረገ ክላስ ካለ ፓረንቱና ቻይልዱ እኩል መሆን አለባቸው። ፓረንቱን አጥፍቼ ወይም ፓረንቱን ትቼ ቻይልዱን እጠቀማለሁ ብል በፓረንቱ ቦታ ቻይልዱን ሰብስቲቲዩት አድርጌ መጠቀም መቻል አለብኝ። ይሄ ማለት ምን ማለት ነው? በምሳሌ እንየው። አንድ ኢንተርፌስ እንጨምር። አይ በርድ እንበል። ሲምፕል ኤግዛምፕል ነው ማሳያችሁ። ይሄ ኢንተርፌስ ነው መሆን ያለበት። በርድ ምን ፕሮፐርቲዎች አሉት? void fly and eat። ኦኬ በዚህ እንስማማለን። አሁን ይሄንን ክላስ ኢንሄሪት የሚያደርጉ ኦብጀክቶች ልንፈጥር ነው። ይሄንን ኢንተርፌስ አንድ ኢንተርፌስ እንፍጠር። አሁን ፕሮብሌሙ ምንድነው የሚሆነው መሰላችሁ? ይሄንን አይበርድ የሚባለውን ኢንተርፌስ የሚጠቀሙ በርዶች በሙሉ ኢት እና ፍላይ የሚባል ታስክ አላቸው እያለን ነው። ግን ፍላይ የማያደርጉ በርዶች አሉ። ዩዥዋሊ ዴቨሎፕመንት ላይ የምናደርገው ምንድነው which is a bad practice። አሁን ዴሞ ማድረግላችሁ ለዛ ነው። ኦኬ ምሳሌ ዳክ የሚባል ክላስ በፈጠር እና ይሄ ክላስ አይበርድን ኢምፕሊመንት ያደርጋል። አይበርድን ኢምፕሊመንት ያደርጋል ብንል አይበርድ ላይ ቻን ኢምፕሊመንት ኢንተርፌስ ሁለት ፋንክሽን ነው ያለው። a bird can eat አይደል? ስለዚህ እዚህ ጋር function will be implemented but not for fly because duck can't fly። ስለዚህ ይሄ ፋንክሽን አፕላይ አያደርግም ለዳክ። ስለዚህ ይሄ ኢምፕሊመንትድ ሳይሆን ይቀራል ማለት ነው። ሌላ ደግሞ እንፍጠር። እሺ አንዴ ኮንሰፕቱን አምታትቼዋለሁ። ዳክ ስለሆነ can fly if it can fly so function will be implemented ሁለቱንም ኢምፕሊመንት አደረገ ማለት ነው። just to make sure ostrichን እንውሰድ። ostrich is a bird but can't fly as far as I know. ostrich ostrichም the same thing, it will implement ibird, then ibird ኢንተርፌሶቹን ኢምፕሊመንት አድርግ ስለው eat እና fly, this one will be implemented because an ostrich can eat, will eat but will not fly. so ምንድነው የምለው ኦስትሪች ለሚለው ይሄ ፋንክሽን አፕላይ አያደርግም። ስለዚህ ኢምፕሊመንትድ ሳይሆን ተወዋለው ማለት ነው። አሁን ሊስት ኦፍ ሰብስቲቲዩሽን ምንድነው የሚለው ኤኒ ታይም
አይበርድ የሚለውን ፋንክሽን የሚጠቀሙት ወይም አይበርድ ላይ ዳክ የሚለውን ይጠቀም የነበረው አይበርድን ይጠቀም የነበረው በዳክ ሪፕሌስ ሊደረግ ይችላል ወይም አይበርድን ይጠቀም የነበረው ኮድ በኦስትሪች ሪፕሌስ ሊደረግ ይችላል። ይሄ ማለት ፓረንቱ እና ቻይልዱ አንድ አይነት መሆን አለባቸው ኢምፕሊሜንቴሽናቸው። ይሄ ከዚህ በፊት ካልኳችሁ ኢንተርፌስ ሴግሪጌሽን ጋር የሚገናኝ ነገር አለ። ሶ ምንድነው ማድረግ ያለብኝ? አሁን ኦስትሪች ይሄንን አይጠቀምም አይደል? ሶ ኦስትሪች አይበርድን ኢንሄሪት ማድረግ የለበትም። ኦኬ ምንድነው ማድረግ ያለብኝ? አይበርድ የሚለውን በርድ ሁሉ ፍላይ አያደርግም። ስለዚህ ይሄን ፋንክሽን ከዚህ ላይ አጠፋዋለሁ። አሁን ኦስትሪች ላይ ፍላይ የሚለውን ፋንክሽን እንዳስገባ አልገደድም። ባይዘ ይሄ ለምንድነው ባታስገባው እዛ ጋር ብትሉኝ አሁን ኦስትሪች ላይ ኢት ብቻ ከሆነ ኢምፕሊመንት ማድረገው እዚህ ጋር ኤረር ያመጣብኛል። ኢምፕሊመንት ያላረከው ፋንክሽን አለ ይለኛል። ሶ ግዴታ ይሄንን መጻፍ አለብኝ። ግን ኢምፕሊመንት ማድረገው መንገድ ስለሌለኝ ነው ኖት ኢምፕሊመንትድ የምለው እንጂ ይሄን ሳላስገባ መተው ስለማልችል ኢንተርፌስ ስለሚያስገድደኝ። ሶ አይበርድ የሚለው በርድ ሁሉ ፍላይ አያደርግም። ስለዚህ ከዚህ አጠፋዋለሁ። ከዛ ግን አንድ ሌላ ኢንተርፌስ ደግሞ እንጨምራለን። flying birds ሶ ይሄ ኢንተርፌስ ነው። አይበርድን ኢንሄሪት ያደርጋል። አይበርድን ኢንሄሪት አድርጎ የራሱን ደግሞ ይጨምራል። ሶ የራሱ ደግሞ ፍላይ አለው ማለት ነው። አሁን ዳክ የሚለው አይበርድን ሳይሆን አይ ፍላይንግ በርድን ነው ኢንሄሪት የሚያደርገው ማለት ነው። ሶ አይ ፍላይንግ በርድን ሲሆን ኢት እና ፍላይን ኢምፕሊመንት ማድረግ እችላለሁ። ኦስትሪች ደግሞ የሚመለከተውን ብቻ ያገኛል ማለት ነው። ይሄ ኢንተርፌስ ሴግሪጌሽን ላይም ልንጠቀምበት የምንችለው ነው። ሶ ሊስት ኦፍ ሰብስቲቲዩሽን ማለት ይሄ ነው። አሁን ወደ ኢንተርፌስ ሴግሪጌሽን እንሂድ። ኢንተርፌስ ሴግሪጌሽንም ኦልሞስት ከዚህ ጋር የሚገናኝ ነገር ነው የምንሰራው፣ ግን ትንሽ ለየት የሚል ነገር አለው ደግሞ። አሁን ሊስት ኦፍ ሰብስቲቲዩሽንን አየን። በቃ አሁን አይበርድ የሚለውን ኢምፕሊመንት ያደረገው ሁሉ እዚህ ላይ ያሉትን ፋንክሽኖች በሙሉ ኢምፕሊመንት ማድረግ አለበት፣ ሲሚላር መሆን አለበት። አይ ፍላይንግ በርድ ኢንሄሪት ያደረገ ደግሞ የሱ ሲሚላር መሆን አለበት ማለት ነው ኢምፕሊሜንቴሽኑ። እንደዛ ሲሆን ፓረንቱና ቻይልዱ ሰብስቲቲዩት መደራረግ ይችላሉ ማለት ነው። ፓረንቱን የሚጠቀም ቦታ ላይ ቻይልዱን ማስገባት ይችላሉ እንደማለት ነው። ሰብስቲቲዩት መደራረግ ይችላሉ። መደራረግ የማይችሉ ከሆነ ቴክኒካሊ ፎልስ ስለሚሆንብን ማለት ነው። ኢንተርፌስ ሴግሪጌሽን ደግሞ ማለት ምንድነው? ቲዮሪውን ቅድም አይተነዋል። ዩዥዋሊ አሁን የተለመደው አትሊስት እኔ ባለሁበት እኔ በተለማመድኩበት የፕሮግራመር ሰርክል ውስጥ ያሉ ፕሮግራመሮች ምንድነው የሚያደርጉት? ዩዥዋሊ የምናደርገው የተለያዩ አፕሊኬሽኖችን ወይም የተለያዩ ኮዶችን ክላሶችን መስራት ስንፈልግ ዩዥዋሊ ኢንተርፌስ ሰርተን ኢንተርፌሱን ኢንሄሪት ማድረግ የሚባለውን ፓተርን ለምደነዋል። ግን ምንድነው ችግራችን? ሁሉንም ነገር አንድ ቦታ መሰብሰብ እንደ ጉብዝና እናየዋለን። ጄነሪክ የሆነ ነገር መስራት እንደ ጉብዝና እናየዋለን። ዲስ ዴይስ ግን እሱ የራሱ ፕሮብሌም አለው። ብዙ ነገሮችን አንድ ቦታ ላይ ማጨቁ የሜንቴናንስ ችግር አለው። ሶ ኢንተርፌስ ሴግሪጌሽን ይሄንን ነው የሚያግዘኝ። ኦኬ ቅድም ያልኳችሁን ኤግዛምፕል ነው እዚህ ጋር የምንጠቀመው። ሌላ ኤግዛምፕል አላመጣም። የካልኩሌተሩ እና የኤሪያ ካልኩሌተሩን ማለት ነው። አሁን ካልኩሌተር አለኝ። ኦኬ አሁን ካልኩሌተርን ኢንተርፌስ እንስራለት። ሌትስ ሴይ ከኢንተርፌስ ላይ ነው የተነሳው እንበል። ኢንተርፌስ አይ ካልኩሌተር
ሶ እዚህ ጋር ፋንክሽኖች ዲፋይን እናደርጋለን int add int num1 int num2 subtract ኦኬ በቃና ይሄ ካልኩሌተር ነው አሁን መስራት የፈለኩት የካልኩሌተር ፋንክሽናሊቲ ያለው አንድ መስራት ፈልጋለሁ ሌላ ደግሞ የኤሪያ ካልኩሌተር ደግሞ ለብቻው ፈልጋለሁ ሶ ዩजुዋሊ የሚደረገው ምንድነው እዚሁ ላይ ደብል የሚመልስ calculate circle area ብሎ int radius ትቀበላለህ የሚል አንድ ፋንክሽን ክሬት ያደርጋል double calculate rectangle area int simplify እናድርገው int number height እና width ይቀበላል ከዛ ሁለት ክላስ ነው የምንሰራው ካልኩሌተር የሚባለው አይ ካልኩሌተርን ኢንሄሪት ያደርጋል ኦልሬዲ ፋንክሽኖችን ኢምፕሊመንት ስላደረኳቸው ነው ግን ችግር አለ ይለኛል እነዚህ በዲፎልት ፐብሊክ ናቸው add እና subtract እስኪ እናመጣውን ነው see calculator የሚለው ላይ add እና subtractን ኢምፕሊመንት አድርገናል ሶሪ ይሄ ከኢንተርፌሱ ውጪ አዲሽናል ፋንክሽን ኢምፕሊመንት ማድረግ እንችላለን ይቀመጥ አሁን እያደረገብኝ ያለው ምንድነው ካልኩሌተር የሚባለው ፋንክሽን አይ ካልኩሌተርን ይጠቀማል ስላልኩት የካልኩሌተርን ፋንክሽኖች አሉኝ በተጨማሪ ግን የኤሪያም ፋንክሽኖች እዚህ ጋር ይገባሉ እዚህ ጋር ኢምፕሊመንት አላደርጋቸውም እነሱን ኢምፕሊመንት ማድረጊያ ሌላ ክላስ ነው የምሰራው እዚህ ጋር ኢምፕሊመንት አደረኳቸው ማለት ሲንግል ሪስፖንሲቢሊቲ የሚለውን አጠፋሁት ካልኩሌተር ክላስ ስለ ካልኩሌተር ብቻ ነው ማሰብ ያለበት ኤሪያ ላይ መግባት የለበት ስለዚህ ሲንግል ሪስፖንሲቢሊቲ እንዳያበላሽብኝ እነዚህን ፋንክሽኖች እዚህ ጋር ኢምፕሊመንት አላደርጋቸውም ግን ገብተዋል ለምን ገቡ ሁለት ኢንተርፌስ ከምሰራ አንድ ኢንተርፌስ ሰርቼ ሁለት ክላሶችን ኢንሄሪት ያደርጉታል ብዬ ማለት ነው ሁለተኛውን ደግሞ ኤሪያ ካልኩሌተር ክላስ እናስገባ ኤሪያ ካልኩሌተር ይሄም አይ ካልኩሌተርን ኢንሄሪት ያደርጋል ከዛ አይ ካልኩሌተርን ኢምፕሊመንት አርግ ስለው አያችሁት 5 ያመጣብኛል 4 ያመጣብኛል እኔ የምፈልገው እነዚህ ሁለቱን ብቻ ነው return 3.14 times radius የሬክታንግል ሲሆን ደግሞ return height times width በቃ እነዚህ ሁለቱ ኢምፕሊመንት ሳላረግ ነው መተዋቸው ማለት ነው ሶ እንደዚህ ሲሆን ዩजुዋሊ እንዳልኳችሁ ቅድም ብዙ ነገሮችን አንድ ቦታ ላይ ጄነሪክ አድርገን መስራታችን እንደ ብልጠት ነው የሚታየው በፊት this days ግን እንደሱ አይደለም ኦኬ አንድን ነገር በደንብ ድመት አድርገን አሪፍ አድርገን መጨረስ ነው ያለብን ሲንግል ሪስፖንሲቢሊቲ ያላት በደንብ የምትሰራ ያለቀች ነገር ቢኖረን ነው የሚመረጠው 10 ክላስ በፈጥር ይሻለኛል የ10 ክላስን አንድ ቦታ አስቀምጬው ጭምልቅልቅ ከሚል ማለት ነው ሶ ይሄ ኖት ኢምፕሊመንትድ የሚባሉ ትርፍ ነገሮች መኖር የለባቸውም ነው ኢንተርፌስ ሴግሪጌሽን ሶ ምን አርግ ነው የሚለኝ ይሄ አይ ካልኩሌተር የሚባለው የካልኩሌተርን ብቻ ይስራ ሌላ ኢንተርፌስ ፍጠርና ኤሪያ ካልኩሌተር የሚባል ሌላ ኢንተርፌስ ፍጠርና እነዚህን
አይ ካልኩሌተር ላይ ያረካቸውን ከኤሪያ ጋር የሚያያዙትን ሌላ ቦታ ውሰዳቸው ነው። ፕሪንሲፕሉ የሚለው እንደዚህ ነው መሆን ያለበት። እንደዚህ ሲሆን እዚህ ጋር የማይመለከታቸውን አስቀራለሁ። ኢንሄሪት የማደርገው ማንን ነው? ኤሪያ ካልኩሌተርን ነው ማለት ነው። አሁን አይ ካልኩሌተር ላይ እነዚህ አላስፈላጊዎቹን ማስቀረት እችላለሁ። አንድ ጃንክ ክላስ ከሚኖረኝ ሁለት ጥርት ያለ ክላስ ቢኖረኝ ይመረጣል። አይ ሆፕ ግልጽ ነው ብዬ አስባለሁ። ኢንተርፌስ ሴግሪጌሽን የምንለው ይሄንን ነው። አሁን ወደ መጨረሻውና ወደ ዋናው እንሄዳለን። ኮንሰፕቱ ቀላል ነው፣ አፕሊኬሽኑ ግን ትልቅ ነው። ዲፔንደንሲ ኢንጀክሽን። ይሄ አሁን እስካሁን የደረስንበት ካልኩሌተር እና ኤሪያ ካልኩሌተር ኢንተርፌስ ሰርተናል። ከዛ ደግሞ ኢምፕሊሜንቴሽናቸውን ሰርተናል። አሁን ፕሮግራም ላይ ካልኩሌት ኤሪያ ካልኩሌተር መጠቀም ብፈልግ ለምሳሌ የኤሪያ ካልኩሌተር ክላስን ክሬት አድርጌ ዶት ካልኩሌት ሰርክል ኤሪያ ሬዲየሱ 32 የሆነ ይሄ ደብል ነው የሚመልስልኝ። ሪዛልት ላይ አስቀምጥ ብዬ ሪዛልቱን እንደዚህ ማሳየት ይችላል። እቺን ራን እናርጋት። ኤሪያ ኢዝ ብሎ ይሄን ያመጣልኛል ማለት ነው። ያው ይሄን ስኩዌር አድርጎ በፓይ አባዝቶ ማለት ነው። አሁን ካልኩሌተርንም መጠቀም ብፈልግ እዚህ ጋር የካልኩሌተርን ፋንክሽኖች ዩዥዋሊ የምናደርገው ምንድነው? ኮንክሪት ኢምፕሊሜንቴሽኑን ነው የምንጠራው። ካልኩሌተር የሚባለውን ነው የምንጠራው። ዲፔንደንሲ ኢንጀክሽን ደግሞ ምን ይላል? እንደዛ ማድረጋችሁ ቀሽም ነው። እንደዛ አደረጋችሁ ማለት ኮንክሪት ኢምፕሊሜንቴሽኑ ላይ ወይንም አክቹአሊ የተሰራው ክላስ ላይ ዲፔንድ አደረገ ማለት ነው ፕሮግራማችሁ። እንደሱ መሆን ግን የለበትም። ዩዥዋሊ አሁን ለምሳሌ ይሄንን 3 ቲር 4 ቲር ምናምን አድርገን እንስራው ብንል ኢንተርፌሶቹ አንድ ፕሮጀክት ላይ፣ ኢምፕሊሜንቴሽናቸው አንድ ፕሮጀክት ላይ፣ ኢምፕሊሜንቴሽኑን የሚጠቀመው ደግሞ ፕሮግራም ሳይንስ ላይ የጻፍነው ኮድ ደግሞ ሌላ ፕሮጀክት ላይ ነው የሚሆነው። ስለዚህ በሪፈረንስ ብታስቡት ፕሮግራማችን ኮንክሪት ኢምፕሊሜንቴሽኑ ላይ ዲፔንድ እያደረገ ነው ማለት ነው። ግን ኮንክሪት ኢምፕሊሜንቴሽኑ ላይ ዲፔንድ ማድረግ የለበትም። ይሄን በምን ማየት እንችላለን መሰላችሁ? ለምሳሌ አንድ ፋይል ኢምፖርት የሚያደርግ አፕሊኬሽን ብትሰሩ ያ ኢምፖርት የሚያደርገው ፋንክሽን ከየትም ኢምፖርት ያድርገው፣ እኔ የምፈልገው ኢምፖርት የተደረገውን ዳታቤዝ ውስጥ ማስገባት ነው። ስለዚህ ከኤክሴልም ኢምፖርት ያድርገው፣ ከሌላ ዳታቤዝ ላይም ኢምፖርት ያድርገው፣ ከወርድ ፋይል ላይ ኢምፖርት ያድርገው፣ ችግር የለብኝም። ኢምፖርት ተደርጎ የመጣልኝ ዳታቤዝ ውስጥ ማስገባት ነው የሚሰራው። ኢምፖርት ማድረጊያው ኤኒ ታይም ዩዘር የፈለገውን ሊጨምርም ይችላል። አሁን ቅድም ኮዳችን ቼንጅ መደረግ የለበትም፣ ኤክስቴንድ ነው መደረግ ያለበት ያልኳችሁ። እዚህ ጋር ኮንክሪት ኢምፕሊሜንቴሽኑን ኤሪያ ካልኩሌተርን የምጠቀም ከሆነ ኤሪያ ካልኩሌተርን ኤክስቴንድ ያደረገውን አላገኘውም። ምንድነው መሆን ያለበት? ኤሪያ ካልኩሌተር መጀመሪያውኑ ኢንሄሪት ያደረገውን ኢንተርፌሱን ከሆነ ግን የምጠቀመው ኢንተርፌሱ አሁን በዳታ ኢምፖርት ጊዜ ዳታ ኢንተርፌሱ ላይ ኢምፖርት የሚባል ፋንክሽን ብቻ ነው የሚኖረው። ያቺ ኢምፖርት የምትለዋን ኢምፖርት ፍሮም ኤክሴል የሚባል ክላስ ስፈጥር ከኤክሴል እንዲያመጣ አደርገዋለሁ። ያቺን ደግሞ ኢምፖርት የምትለዋን ኢንተርፌስ አሁንም ኢምፖርት ፍሮም ወርድ ፋይል ወይም ኢምፖርት ፍሮም CSV ፋይል እያልኩኝ የተለያዩ ክላስ ኢምፕሊሜንቴሽኖች ይፈጥርላታል። ከዛ ኮዳችን ኢንተርፌሷን ከሆነ የሚያውቀው ችግር የለም፣ ኤኒ የሰጠሁትን ዳታ ተቀብሎ ይሰራል። ከኤክሴል ላይ ይሁን ከዳታቤዝ ላይ ይሁን ከCSV ፋይል ላይ ይሁን ከወርድ ፋይል ላይ ይሁን አይጨነቅም። ቀጥታ ግን ኮንክሪት ክላሱን መጠራ ከሆነ ግን አራት ኢምፕሊሜንቴሽን ካለኝ አሁን ለምሳሌ ከኤክሴል ላይ የሚያመጣ ከኤስኩኤል ዳታቤዝ ላይ የሚያመጣ ከወርድ ፋይል ላይ የሚያመጣ እና ከCSV ፋይል ላይ የሚያመጣ አራት ክላስ ካለ
ከአራቱ ክላሶች የትኛውን ነው መጥራት ያለብኝ የሚለውን ኢፍ ኤልስ እያለ ሊጽፍ ነው ማለት ነው ቢዝነስ ሎጂካችን። ይሄ ቀሽም ኢምፕሊሜንቴሽን ነው። እንደዛ ከሚሆን ኢንተርፌሱን ከሆነ የሚያገኘው ኢንተርፌሱ የትኛውን መጥራት እንዳለበት የራሱ ስራውን ይስራ። ኦኬ እንደሱ ለማድረግ ዲፔንደንሲ ኢንጀክሽን የሚባል ኤክስቴንሽን አለ የቪዥዋል ስቱዲዮ ፕሮጀክት ላይ ማለት ነው። አሁን እኔ ኮንሶል ላይ ስለሆነ ማሳያችሁ ኮንሶል ላይ ስናየው በዲፎልት ላይብራሪዋን አያስገባትም። ዲፔንደንሲ ኢንጀክሽን ሪኮመንድ የሚደረገው ዌብ አፕሊኬሽን ስንሰራ ወይ ዴስክቶፕ አፕሊኬሽን ይሄ ሰፋ ያለ አፕሊኬሽን ሲሆን ነው። ኮንሶል ሲሆን ብዙ እሱን ኮንሲደር አያደርጉትም፣ ግን ማስገባት ግን እንችላለን። አስገብተንም ደግሞ ነው የምናየው። አሁን ሶ ምንድነው የማደርገው መጀመሪያ ኑጌት ፓኬጅ ኤክስቴንሽን ዲፔንደንሲ ኢንጀክሽን የሚባለውን ኑጌት ፓኬጅ ዳውንሎድ አደርጋለሁ። አሁን ኢንተርኔት ኮኔክትድ ስለሆንኩኝ ኢንተርኔት ኮኔክትድ መሆን አለባችሁ ይሄንን ለማየት ያው ቪዲዮ እያያችሁ ስለሆነ ዲፔንደንሲ ኢንጀክሽን ብለን ሰርች እናደርጋለን። ከዛ የሚመጣው ላይ ይሄኛው microsoft.extensions.dependency injection by Microsoft 105 ሚሊዮን ዳውንሎድ ያለው ማለት ነው። እሱን ነው የምንጠቀመው። ሶ እሱን መርጬ የምፈልገው እንዲጫንልኝ የምፈልገው ፕሮጀክት መርጬ ኢንስታል ላለው ሌተስት ቨርዥኑን አምጥቶ ይጭንልኛል። ኦኬ አክሰፕት የላይሰንስ ኢሹ ነው ጨረሰ። ሶ ዲፔንደንሲ ኢንጀክሽን የሚባለው ነገር አገኘሁት ማለት ነው። ሶ ዲፔንደንሲ ኢንጀክሽን ምንድነው ሎጂኩ? እዚህ ፕሮግራም ሲኤስ ላይ ኤሪያ ካልኩሌተር የሚባለውን መጠቀም የለብኝም። ዲፔንደንሲ ኢንጀክሽን the only thing ማወቅ ያለበት አይ ኤሪያ ካልኩሌተርን እና አይ ካልኩሌተርን ብቻ ነው። ሌሎቹን አይጠቀምም። ኦኬ ስለዚህ አይ ኤሪያ ካልኩሌተር ማለት ኤሪያ ካልኩሌተር ነው ኢምፕሊሜንቴሽኑ። አይ ካልኩሌተር ደግሞ ማለት ካልኩሌተር ነው ኢምፕሊሜንቴሽኑ የሚባል ኢንጀክት ማድረግ አለብን። ኦኬ ይሄንን በተለያየ ፕሮጀክት ላሳያችሁ። ኒው ፕሮጀክት እንበልና አሁን እንደዚህ ሳደርገው ብዙም ሴንስ የሚሰጥ አይደለም። አንድ ፕሮጀክት ውስጥ ስለሆኑ ኢንጀክሽን የሚባለው ትርጉም አይሰጥም ማለት። እሺ አብስትራክሽንስ የሚባል ኢንተርፌሶችን ብቻ የሚይዝ ይኖረኛል። አይን አሁን ለማየት የምንፈልጋቸው እነዚህን ስለሆነ እነዚህን ወደዚህ እናምጣቸው። ከዚህ ላይ ዲሊት ሌላ ደግሞ ኮንክሪት ኢምፕሊሜንቴሽኖቹን ደግሞ የሚይዝ ኮንክሪት ኢምፕሊሜንቴሽንስ። ኦኬ ይሄ ደግሞ ካልኩሌተር እና ኤሪያ ካልኩሌተር ይይዛል ማለት ነው። እነዚህንም ዲሊት። አሁን እዚህ ጋር ፕሮግራም የሚለው ላይ ካልኩሌተር የሚባለውን መጠቀም አልችልም። ካልኩሌተር የሚባለው ስለሌለ ማለት ነው። አሁን ኤክስቴንድድ ካልኩሌተር የሚለውን ዩዛሊ እዚህ ጋር ነው መግባት። ኦኬ ክላስ 1 የምትለዋን አልፈልጋትም። ዲፎልት ፕሮጀክቱን ስፈጥረው የመጣች ስለሆነች እዚህ ጋር ማለት አሁን እዚህ ጋር ካልኩሌተር የሚባል ኢምፕሊሜንቴሽን የለም። ሶ ሪፈር ማድረግ አለብን። ዩዥዋሊ ሪፈር የምናደርግ የነበረው እንዴት ነው? እዚህ ጋር ዲፔንደንሲ ራይት ክሊክ አድ ሪፈረንስ ፕሮጀክቶች ከዛ ኮንክሪት ኢምፕሊሜንቴሽኑን ሪፈር አደረግና ቀጥታ ኤሪያ ካልኩሌተር እና ካልኩሌተር የሚባሉትን ክላሶች አገኘ ነበር። አሁን እንደሱ ማድረግ አይቻልም ነው ዲፔንደንሲ ኢንጀክሽን የሚለው። አብስትራክሽኖቹን ኢንሄሪት አድርግ። አብስትራክሽኖቹን ማለት እዚህ ጋር አይን ነው የማገኘው ማለት ነው። አይ ካልኩሌተር የሚባለውን እዚህ ጋር አገኘዋለሁ። ግን አይ ካልኩሌተር ኢንተርፌስ ስለሆነ ኢንስታንስ መፍጠር አልችልም፣ ወይም ስታቲክ ስላልሆነ ዶት ብዬ ፋንክሽኖቹን አክሰስ ማድረግ አልችልም። ስለዚህ አይ ካልኩሌተር ኢምፕሊሜንቴሽኑ እዛ ፕሮጀክት ላይ ያለው ካልኩሌተር ነው
የሚባለውን ኢንጀክት መደረግ አለበት። ሪሌሽንሺፑ ኢንጀክት መደረግ አለበት። ሶ ይሄ አንድ ሪሌሽንሺፕ ጨምራለሁ። ይሄኛውን ኮንክሪት ኢምፕሊሜንቴሽኑ የት እንዳለ ማወቅ አለበት። ጀስት እንዲነጋገሩ ማለት ነው። ፕሮጀክቱን ነው የሚያውቀው እንጂ ስፔሲፊክ ክላሶቹን ተጠቀም ብዬ አልነግረውም። አሁን እዚህ ጋር አንድ ሰርቪስ ኮሌክሽን ክሬት አደርጋለሁ። ሰርቪስስ ብዬ ይሄ አብስትራክሽንስ እንደማለት ነው፣ ወይም ኢንተርፌስስ ማለት ይችላል። ኢንተርፌስስ ኒው ሰርቪስ ኮሌክሽን እንፈጥራለን። ይሄ ሰርቪስ ኮሌክሽን ላይብራሪውን ኢንክሉድ ስላላደረግንለት ነው። ቅድም ዲፔንደንሲ ኢንጀክሽን ብዬ ጫንኩት አለ አይደለ? microsoft.extensions.dependency injection እሱን እጠቀማለሁ ማለት ነው። ለዚህ ነው የጫንኩት። አሁን እቺን አጥፋትና ዶት ብዬ ኢንጀክት አደርጋለሁ። ማያችሁ ኢንጀክሽን ማለት ይሄ ነው። ኢንተርፌሱን ኢንጀክት አደርገዋለሁ። ምን ማለት ነው? ኢንተርፌሱን ኢንጀክት አደርጋለሁ ስል ይሄ ኢንተርፌስ ይሄን ኢምፕሊሜንቴሽን ይጠቀማል ብዬ ነው የምነግረው። ሶ አይ ካልኩሌተር ማንን ይጠቀማል? ካልኩሌተር። እንደዚህ ለመንገር ብዬ ነው ኮንክሪት ኢምፕሊሜንቴሽኑን ኢንሄሪት ያደረኩት ማለት ነው። ይሄ ሬጂስተር አደረግን ማለት ነው። ተሳሳትኩ። እሺ አሁን እንትናችን ላይ ምሳሌ ካልኩሌተር ላይ አይ ካልኩሌትን አይደል የሚጠቀመው፣ እዚህ ጋር ኮንስትራክተር ያስፈልገዋል። እሺ ይሄ ዲፔንደንሲ አብስትራክሽን ፕሮጀክቱን ሪፈር ማድረግ አለበት። አሁን የተለያየ ፕሮጀክት ላይ ስለወሰድኩት ይሄ ኮንስትራክተር ያስፈልገዋል። ኮንስትራክተሩ ላይ ነው አክቹአሊ ኢንጀክሽኑ የሚሰራው ማለት ነው። ኢንስታንሺዬሽኑ የሚሰራው ሶሪ። ይሄ ኮንስትራክተር ማንን ነው የሚወስደው? አይ ካልኩሌተር የሚባል ካልኩሌተር ፓራሜትር ይቀበላል። እዚህ ጋር ደግሞ አንድ ይሄ ኢንጀክሽን የምንሰራበት መንገድ ነው። read only አይ ካልኩሌተር ካልኩሌተር የሚባል ኢንስታንስ አለ። ሶ አይ ካልኩሌተርን ካልኩሌተር በሚባለው ኢንፑት ፓራሜትር ኢኒሻላይዝ አድርገው ለዋለሁ ማለት ነው። አሁን ኤረራችን ጠፋች። አሁን ኢንተርፌስስ ዶት ብዬ እሺ አሁን ከኢንተርፌሶቹ ላይ ካልኩሌተርን ነው መፍጠር የፈለኩት። ስለዚህ var ብዬ አንድ የካልኩሌተር ኦብጀክት ነው መፍጠር የምፈልገው። ከየት ነው የምፈጥረው? ከኢንተርፌሶቹ ላይ ኢንተርፌስስ ዶት ጌት ሰርቪስ ላለው ጌት ሰርቪስ ብዬ የምፈልገው የማንን ሰርቪስ ነው? ካልኩሌተር ስለሆነ የአይ ካልኩሌተርን ነው የምፈልገው ብለዋል። እሺ ኢንተርፌስስ የምትለዋ ኢንሄሪት ማድረግ ያለባት ወይም አድ ማድረግ ያለብኝ እንትን አለ። እሺ እሱን ለማድረግ እዚህ ጋር አንድ ሚስ ያደረግናት ነገር አለች። ዶት ቢልድ ሰርቪስ ፕሮቫይደር መባል አለበት። ቢልድ ካደረኩት እዚህ ጋር ጌት ማድረግ እችላለሁ ማለት ነው። እዚህ አሁን ካልክ ማለት የካልኩሌተርን ፋንክሽን ይሰጠኛል ማለት ነው። አድ እና ሰብትራክት የሚለውን ማግኘት እችላለሁ ማለት ነው። ይሄ ማለት እንደዚህ ስታዩት ካልኩሌተር ላይ ስለሆነ ሲምፕል ኢምፕሊሜንቴሽን ይመስላል። ኢምፕሊኬሽኑ ግን ሃይ ነው።
አሁን ይሄ ማለት ምን ማለት ነው እኮ ካልኩሌተር የሚባለውን ኢምፕሊሜንቴሽን ፋንክሽን ሳትጠቀም ኢንተርፌሱን ብቻ መጠቀም ትችላለህ። ስለዚህ ይሄ ኢንተርፌስ 10 ኢምፕሊሜንቴሽን ቢኖረው 10ሩን ኢምፕሊሜንቴሽኖች ኢፍ እንደዚህ ከሆነ እያልኩ መጨነቅ የለብኝም። ጀስት ከኢንተርፌሱ ላይ ሆኜ ፋንክሽኖቹን አክሰስ ማድረግ እችላለሁ ማለት ነው። ኦኬ ሶ ዲፔንደንሲ ኢንጀክሽን ደግሞ ኦርደር የሚያደርገን ይሄንን ነው። ኢምፕሊሜንቴሽን ወይም ኮር ቢዝነሳችን ላይ ሆነ ኮንክሪት ኢምፕሊሜንቴሽን የሆኑ ክላሶችን ኢንተርፌስን ኢምፕሊመንት ያደረጉ ክላሶችን አክሰስ ማድረግ የለብኝም። ማንን ነው አክሰስ ማድረግ ያለብኝ? አብስትራክሽኖቹ ኢንተርፌሶቹን ወይም አብስትራክት ክላሶቻችንን ነው አክሰስ ማድረግ ያለብን። ዩዥዋሊ ኢንተርፌሶቻችንን ነው አክሰስ ማድረግ ያለብን ነው የሚለው። ሶ ትንሽ ረጅም ቪዲዮ ሆነ። ሶ አይ ሆፕ አምስቱንም በደንብ ኤክስፕሌን አድርገናል ብዬ አስባለሁ። ግልጽ ያልሆነ ነገር ካለ ኤኒ ጥያቄ ካላችሁ አስተያየት ካላችሁ ፕሊዝ ከታች ኮሜንት ሴክሽን ላይ ጻፉልን። በተቻለ መጠን ቶሎ ሪስፖንድ ለማድረግ እንሞክራለን። ኤክስቴንድ መደረግ ያለበትም ካለ ሌላ ቪዲዮ የምናዘጋጅበትም ታይትል ካላችሁ ታች ጻፉልን። የተቻለንን ሁሉ እናደርጋለን። ስለተከታተላችሁ እናመሰግናለን። በሌላ ቪዲዮ እንገናኝ።